بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، ما بعد. فأخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله زاري راسين أن ننتنم لما استاوس ممكرو إنيا عند سولج በምድር ላይ ያለን ኃላፊነት ምንድነው? የሰው ልጅ በምድር ላይ ያለበትን ምክንያት የመጣበትን ምክንያት ኃላፊነቱ በምድር ላይ ምን እንደሆነ ያወቀ እንደሆነ ያንን ኃላፊነት ለመወጣት ይጥራል። በዛ መንገድም ለመገኘት ይሞክራል። ነገር ግን ኃላፊነቱን ካላወቀ የተፈጠረበትንም ምክንያት ካላወቀ ይሄንን የሚያሳየው ሰው ያስፈልጋል፣ አለበለዚያ ይኳተናል፣ ይጠፋል። በሚሊዮኖች ብሎም በቢሊዮኖች የሚቆጠሩ ሰዎች አሉ። ከየት መጣን? ለምን መጣን? ወዴትስ ነው ምን ሄደው? ለሚሉ ጥያቄዎች መልስ የሌላቸው። ከየት መጣን? ለምን መጣን? ወዴትስ ነው ምን ሄደው? ብዙ ሰዎች መልስ የላቸው። አላህ Subhanahu Wa Ta'ala ታዳ ለዚህ ሁሉ መልስ አስቀምጦልናል። የፈጠረን ምክንያት አለው፣ ዓላማ አለው። በመድር ላይ ደግሞ የኛን ኃላፊነት አስቀምጦልናል። በዛም መሰረት ተጠያቂነትንም በእኛ ላይ አስቀምጧል። ታዳ አላህ በቁርአኑ وما خلقت الجن والانس الا ليعبدون غانينوچنم የሰው ልጆችንም ለሌላ ለምንም አልፈጠርኳቸውም እኔን ሊገዙኝ እንጂ። ይሄ ትልቁ ማቀፍ ነው። ታዲያ እኛ የተፈጠርነው አላህን ለመገዛት ነው። አላህን በሚገባው ልንገዛው እሱም ደግሞ በአግባቡ የተገዛ ነው ግዜ ዱንያንም ለሚያመቻችልን አኺራን ደሞ ሊሰጣን በዘላለምነት በዘውታሪነት ይሄ ቃል ገብቷል አላህ Subhanahu Wa Ta'ala። ታዲያ አላህ አንደኛው ወይም ሁሉም ማለት ይቻላል ከዛ ነው ሌሎቹ በዚህ ውስጥ ይገባሉ። አላህ Subhanahu Wa Ta'ala ያስቀመጠልን ተግባራቶች وما خلقت الجن والانس الا ليعبدون በሚለው ውስጥ ይገባል። ጋኔኖችንም የሰው ልጆችንም እኔን ሊገዙኝ እንጂ ለሌላ አልፈጠርኳቸውም አለ አላህ Subhanahu Wa Ta'ala። ከአጠቃላይ ፍጥረት እንደው ምርጫ የተሰጠው ለመገዛት አላህን Subhanahu Wa Ta'ala በፍቃዱ በዛም ተጠያቂ የመሆኑ የተሰጣቸው ጋኔኖችና የሰው ልጆች ብቻ ናቸው። መላእክቶች ያ ምርጫ አልተሰጣቸው። ፈቅዳችሁ ተገዙኝ ከዛ ደግሞ ያጠፋውን እቀጣለሁ ያለማውን ደግሞ ጥሩ የሰራውን ጀነት እሰጣቸዋለሁ አላላቸው። ሲፈጥራቸው ጥሩ እንዲያደርጉ ነው። ክፉ የማድረግ ተፈጥሮ የላቸው መላእክቶች። ባህሪያቸው በዛ አይነት ሁኔታ ነው የተፈጠሩት። እንስሳ ደግሞ እንደዚሁ ለሚያደርጉት ነገር ተጠያቂነት የለባቸው። የፈጠራቸው ለህክማ ነው ለጥበብ ነው። ለምን እንደፈጠራቸው የሚያውቀው እሱ ነው። ነገር ግን ለምን ይሄን አደረጋችሁ ለይሄን ለምን አላደረጋችሁም ተብሎ አይጠየቁም። ሰማይ ምድርም ተራሮችም ማናቸውም ተጠያቂነት የለባቸው። ይሄንን ኃላፊነት የተሸከመው የሰው ልጅና ጋኔኖች ናቸው። ኃላፊነቱ አላህን መገዛት ነው። እና አረድና الامانه على السماوات والارض والجبال فابين ان يحملنها واشفقنا منها وحملها الانسان انه كان ظلوما جهولا ይሄንን አማና አላህን የመገዛት አማና በሰማያትም በምድርም እንደዚሁም በተራሮችም ላይ ተቀበላላችሁ ብለን አልናቸው። ጥሩ ካደረጋችሁ ልትመሰገኑ ልትመነዱ፣ ካጠፋችሁ ደግሞ ልትቀጡ።
ፈአበይና እምቢ አሉ፣ ይቅርብን። ሰርተን ጥሩም ማግኘትም አንፈልግም፣ አጥፍተንም መኮነን አንፈልግም። እንደዚሁ አንተ እንደፈጠርከን በፍጥረትህ እንኖራለን። ወሐመለሃ ልኢንሳን የሰው ልጅ ተሸከመ። ኢነሁ ካነ ዘሉመን ጀሁላ። ታዲያ የሰው ልጅ በዳይም ነው አላዋቂም ነው። እነዚህ ሁለቱ ባህሪያቶች በእኛ ላይ ያሉ እነዚህን ይህንን የአላህን አማና እንዳንሸከም ከሚያደርጉን ዋነኞቹ ናቸው። እነዚህ ከነዚህ ከሁለቱ ከበደል እንደዚሁም ደግሞ ካለማወቅ ራሳችንን ለማውጣት በምናደርገው ጥረት ወይም እነዚህን ባቃለልናቸው ቁጥር አላህን መገዛታችን ከፍ ይላል። ከበደል ስትርቅ፣ ከአለማወቅ ስትርቅ፣ ስታውቅ አላህን መገዛትህ ከፍ ይላል። ኢነማ የኽሻ አላህ ምን ዒባዲህ ልዑለማ ይላል አላህ። ከባሮቹ አብዝቶ አላህን የሚፈሩት ዑለማዎች ናቸው። ከምን? ከጃህል ከአለማወቅ ስር ለራቁ ነው፣ አላህን ስላወቁት ነው። እንደዚሁም ደግሞ በደል ትልቁ በደል ሽርክ ነው። በተዋረድ ደግሞ እያንዳንዷ ወንጀል በደል ነች። ወይ ራስህን ትበድላለህ፣ ወይ ሌላውን ትበድላለህ፣ ወይ በአላህ ሐቅ ውስጥ ተረማምደህ መልሰህ ራስህን ለጥፋት ትዳርጋለህ። ሁሉም በደል ነው። ከነዚህ በራቅን ቁጥር በአላህ መስመር ላይ የመገኘቱ ጉዳይ ከፍ ይላል ማለት ነው። ስለዚህ በህይወታችን ውስጥ ውስብስብ ነገር አይደለም አላህ የሰጠን፣ ከበደል መራቅ ነው ሁል ጊዜ። እንደዚሁም ደግሞ ወደ አላህ በምናደርገው ጉዞ ውስጥ በቀን ምን አወቅኩኝ፣ ዛሬ ምን አዲስ ነገር ጨመርኩኝ በዲኔ ላይ፣ እውቀትን መጨመር። እውቀት ብሎ ማለት አብዛኛው ሰው በአሁኑ ጊዜ የሚረዳው ኢንፎርሜሽን መሰብሰብ ይመስለዋል። ብዙ ነገሮችን በአእምሮ መያዝ እውቀት ይመስለዋል። ይሄ እውቀት አይደለም። ይህማ እውቀት ቢሆን ኖሮ የዩኒቨርሲቲ ፕሮፌሰሮች አሉ ዛሬ እኔ ከማስተምራችሁ በላይ የእስልምና እውቀት ያላቸው ግን ሙስሊም ያልሆኑ ፕሮፌሰሮች በእስልምና ጥናት ዶክተር አልፎ ፕሮፌሰር ጥናት የሚያደርጉ የተለያዩ መዝሀቦችን አንድ በአንድ የሚነግሩ እነዚህ አዋቂ ናቸው አይባልም። ምክንያቱም ኢነማ የኽሻ አላህ ምን ዒባዲህ ልዑለማ ነው ያለው አላህ። ከባሮቹ አብዝቶ አላህን የሚፈሩት አዋቂዎች ናቸው። አዋቂ ብሎ ማለት በእስልምና ዲፊኒሽኑ በሰማው ባወቀው በተረዳው ነገር የሚተገብር የሚሰራ ማለት ነው። ሁለቱ ሲገናኝ አውቀሃል ማለት ነው። አንተ እሳት ያቃጥላል መሆኑን ካወቅ አትነካው፣ አውቋል ይባላል። ሕፃን ልጅ ኤሌክትሪክ አትንካ አትንካ ስትለው ይጠብቃል፣ ወቅት ይጠብቃል። በቃ ዞር በል ከዛ ስትሉት ምን ስትሉት ጊዜ ይጠብቅና ቤተሰብ ሲዘናጋ ለምንድን ነው የሚከለክሉኝ ሄዶ ይነካል። እዛኔ ሲያንጨረጭረው ከተረፈ ከዛ በኋላ አወቀ ማለት ነው። ስትነግረው ይጎዳሃል፣ ያቃጥልሃል ትለዋለህ። አውቋል ያቃጥላል። ነገር ግን እውቀት ብሎ ማለት እሱ አይደለም። ሄዶ ነካው። በሚነካበት ጊዜ ይሄ አሁን እውቀት ሆነው ናና ንካ ብትለው ውኡ ነው የሚለው። ውኡ ብትጎትቶም ውኡ ነው የሚለው። አታስነካኝ። ለምን? ባወቀው ነገር መተግበር ውስጥ ገባ። አሁን እኛ እንደማወቅ የምንተገብር ከሆነ ያኔ አላህን እንፈራለን። ያኔ አላህም የእውቀትን በር ይከፍትልናል ማለት ነው። ስለዚህ ከጃህል መራቅ ካለማወቅ መውጣት ብሎ ማለት ምን ማለት ነው? ባወቅናት ትንሽ ነገር መስራት ማለት ነው። ትዕግስትን አላህ ስብሓነሁ ተዓላ ያበረታታል። ትዕግስት ያደረገ ምንዳው ያለ ገደብ ነው ይላል። ይህንን ሁላችንም እናውቃለን። ነገር ግን በእያንዳንዳችን ችግር ሲመጣብን የዛኔ መታገስ መቻል በእውቀትህ መጠቀም ማለት ነው። አብዛኛው ሰው
ይሄ ትግስት ጥሩ መሆኑን ያውቃል። ነገር ግን ወነተኛ ችግር ሲመጣበት አይታገስም። ይሄ አላወቀ ገና ነው ማለት ነው። ስለዚህ ዋናው እዚህ የተፈጠረንበት ዓላማ ምንድነው? ኢባዳ ነው። وما خلقت الجن والانس الا ليعبدون እንደዚሁም አላህ የሰውን ልጆች አልቋቸዋል አክብሯቸዋል ከሌሎች ፍጥረታት በላይ አርጓል። በተለይ በመድር ላይ በተለይ በመድር ላይ ኸሊፋ ነው ተተኪ አርጎታል አላህ Subhanahu Wa Ta'ala ሙሉ ለሙሉ መድርን እንካቹ ነው ያለው አላህ ለማ ለሰው ልጅ ላምበሳል ሰጠም ለጂባል ሰጠም ለጂናል ሰጠም ለሰው ልጅ ነው እንካቹ እኔ ባልኩት ተመርታቹ ኑሩ በዚህ መድር ላይ ያለው ወይ ቃል ربك للملائكة إني جاعل في الأرض خليفة أستوس الله سبحانه وتعالى لملائكوت يا لغزي إني جاعل في الأرض بمدر أدراجيني خليفة تتكين إيه تتكي بالله بوتا تتكتو فتنا لاين يالو يا الله أنت زاز ما فصم مالتنا بزي مدر لا مدر لا يالون ولا لسو نفترو የዚህ ምድር አልሚው አጥፊው የሰው ልጆች ናቸው። ሲለማ እንደምታዩት ነው። ወደ ለማው ይመጣል የሰው ልጅ አገሩንም ትቶ አሜሪካ ብላችሁ መጣችኋል። ወደ ተሻለው ይመጣል። ሲያጠፋም የሰው ልጅ ማንንም በመድር ላይ ያለ ፍጡር ማጥፋት የማይችልውን ጥፋት ያጠፋል። በአንድ ቦምብ ሚሊዮኖችን ቢሊዮኖችን ያጠፋል የሰው ልጅ። እንደ ሰው ልጅ አጥፊ የለም። ያንን አላፍነት አለ ለማን ነው የሰጠው? ላምበሳ አልሰጠም። አምበሳ ተላለ። ሰው የሚባለው ቀላል ነገር አይደለም። ይሄ እባብ ነው፣ ይሄ እስስት ነው፣ ይሄ ሁሉም ሰው ልጅ ነው። አንዷን ነገር ነች እስስት፣ አንዷን ባህሪ ነው ያዘችው የመገለባበጥ። ይሄ ሙናፊቅ ይባላል። የሰው ልጅ አለው አንበሳ አንድ ነገር ነው ያለው፣ ምን ጀግንነት ነው የሰው ልጅ አለው። እነዚህ እንስሳቶች ውስጥ አለ ምንላቸው ባህሪያቶች ሁሉ አሰጥቶናል። እኛ ነጥለን አንዱን እናወድስበታለን። ሰው የሚባለው ነገር ራሱ ሲፈልግ ምን ይሆናል? ከርስ ይሆናል፣ እርግማን ይሆናል። ሲፈልግ ደግሞ ምን ይሆናል? ብሌሲንግ ነው። መመስገን ያለበት የሚመሰገን፣ ምክንያቱም ሲያለማ የሚመሰገን ነው። ጥሩ ነገሮችን ይሰራል። ለዚህ ዓላማው እናንተ በመድር ላይ ተቆጣጣሪ በሌለበት ለምን ምን ሳትባሉ እንካችሁ መድር መልእክተኛ ከዘመን ዘመን እልክላችኋለሁ። ያንን መልእክተኛ ማወርደውንም ኪታብ የተከተለ ምን ይሆናል? ፈላ የድል ወላ ይሽቃ አይጠምም አይለፋም። ለዚህ በምድር ላይ ያለን ኃላፊነት አንድ አላህን መገዛት ነው። በዚህ ማዕቀፍ ውስጥ ደግሞ ኺላፋ ውስጥ ነው ያለን። ተተኪነን የምድር አስተዳዳሪዎች ነን። አርራህማን علم القرآن خلق الإنسان علمه البيان الشمس والقمر بحسبان والنجم والشجر والسجدان والسماء رفعها ووضع الميزان سماين كف هذا الرجاء ميزاننا ما ورد ميزانن بهولم نجر وسط الله ميزانن عوادركوال بهولم نجر وسط لذي ستبلام كميزانو لكاتب لا إسرافنا አልበላም ምን ብለህ ደሞ ራስህን ኮምሽሻ ታርገው ብላ። ግን ሚዛን አንጠብቅ፣ በንግግርም ሚዛንን አትሻገር። በሁሉም ነገር ሚዛን አስቀምጧል። ዛሬ ላይ ሳይንቲስቶች ኡኡ የሚሉት ምንድነው? ይሄው ያለም የአየር ሁኔታ ተቀየረ። ሚዛኑን ያዛነፈው ማን ነው? የሰው ልጅ ነው። ሁሉንም ነገር በሚዛን አስቀምጧል። ያ ሚዛን እንዲበላሽ እንዳታደርጉ እንዳታደርጉ
እንዳታደርጉ። ምክንያቱም ኸሊፋ ነህ አንተ በምድር ላይ፣ ይሄ አንዱ ኃላፊነትህ ነው። በኺላፋ ውስጥ በዚህ በተተኪነት በምድር መሪነት ውስጥ አላህን መገዛት ነው ያለው። እንዴት ነው የምንገዛው? በሱ ትእዛዝ ነው የምታስተዳድረው። አንድ የአንድ ንጉስ እንደራሴ በራሱ እንደፈለገ አይደለም የሚያስተዳድረው። ንጉሱ በሚሰጠው መመሪያ መሰረት ነው የሚያስተዳድረው። ያ ነው እንደራሴ የሚባለው። አለበለዛ በራሱ እንደፈለገ የሚያደርግ ከሆነ ምን ይሆን? ምን ያደርገዋል? ያባረረዋል። ሰውየው አንተ ትእዛዝ አትሰማም ይለዋል፣ ወይም ይቀጠዋል። በዛ መሰረት ከሄደ ግን ይሸልመዋል፣ ሹመትም ይጨምርለታል፣ ሌላም ብዛት ሊጨምርለት ይችላል። ስለዚህ እንደ ራሴ ነን ምድር ላይ ማለት ነው። ማለት በአላህ ተተክተን አላህ ባለን እችን ምድር ማስኬድ ማለት ነው። ስናጠፋ የምንጠቀየቅበት፣ ስናለማ ደግሞ የምንመነዳበት። ስለዚህ ምድር ላይ አክብሮናል። ወለቀድ ከረምና በኒ አደመ ወሐመልናሁም ፊል በሪ ወል በሕር ወረዘቅናሁም ሚነ ጠይባት ወፈደልናሁም ዓላ ከሲር ሚመን ኸለቅና ተፍዲላ። በእርግጥ የሰው ልጅ አላቅነው አከበር ነው አለ አላህ ስብሓነሁ ወተዓላ። ወሐመልናሁም ፊል በሪ ወል በሕር፣ በምድርም በባህርም ላይ እንዲንቀሳቀስ አደረግ ነው። በአየርም ላይ እየተንቀሳቀስን ነው። ዛሬ የትኛው ፍጡር ነው ምድር ላይ ባህር ውስጥ እንደዚሁም ደግሞ አየር ላይ የሚሄደው? የሰው ልጅ ነው። ይህን ማን ያደረገልህ? አላህ። ወረዘቅናሁ ሚነ ጠይባት፣ ከደጋግ ነገር ሁላ ለገስናቸው አለ አላህ ስብሓነሁ ወተዓላ። ማን ነው ይህን ሁላ በምድር ላይ የሰጠ? ፍሬ ዘርተህ እንድትበቀል የሚያደርገው ያንን ህግ ያስቀመጠው ማን ነው? አላህ ነው። እነዚህ እንስሳቶችን እንደፈለግክ እያባዛህ ምን እያልክ የፈለግከውን አርደህ ምን ብለህ ትበላለህ ትጠጣለህ? ወረዘቅናሁም ሚነ ጠይባት ወፈደልናሁም፣ የተሻልንም አደረግናቸው አላ ከሲሪን ሚመን ኸለቅና ተፍዲላ፣ አብዛኛውን ከፈጠር ነው ምን አደረግን? ከፍ አረግናቸው የሰው ልጆች። ይህም ብቻ አይደለም፣ ወነፈኸ ፊህ ሚን ሩሒሂ፣ አላህ ሩሕን በሰው ልጆች ውስጥ አድርጓል። መላኢኮች ለሰው ልጅ እንዲሰግዱ አደረገ። አደምን ዓለይሂ ሰላም የፈጠረ ጊዜ ምን አለ አላህ ስብሓነሁ ወተዓላ? ኢዝ ቃለ ረቡከ ልልመላኢከቲ እኒ ጃዒሉን ፊል አርዲ ኸሊፋ። አስታውስ፣ አላህ ስብሓነሁ ወተዓላ እኒ ኻሊቁን በሸራ ኢዝ ቃለ ረቡከ ልልመላኢከቲ እኒ ኻሊቁን በሸራ ያለ ጊዜ አላህ ለማን? ለመላኢኮች። እኔ ኻሊቁን በሸራ የሰውን ልጅ እፈጥራለሁ፣ ሚን ጢን ከጭቃ። ፈኢዛ ሰወይቱሁ ያስተካከልኩት ጊዜ ቀርጬ ማለት ነው። ወነፈኽቱ ፊህ ሚን ሩሒ ከራሴ ነፍስ የዘራሁበት ጊዜ የነፋሁበት ጊዜ ነፍስ የዘራ ጊዜ ፈቀዑ ለሁ ሳጅዲን እናንተ ለሱ ክብር ስጁድ ውረዱ ተብሎ ታዘዋል። ይህም የሰው ልጆችን ለማክበር ነው። ለሌላ ፍጥረት መላኢኮችን እንዲሰግዱ አላደረገም። እንደዚሁም ብዙ ኒዕማዎችን ሰጥቶናል የማይቆጠሩ። በዛም ኒዕማ በምድር ላይ እንዴት እንደምንኖር እንዴት ኃላፊነታችን እንድንወጣ የሚጠቅመንን ጸጋ አለም ነጃለሁ ዓይነይን አለ አላህ ስብሓነሁ ወተዓላ። የሰው ልጅ ሁለት ዓይን አልሰጠነው? ዓይነ ስውር ቢያደርገን እዚህ ምድር ላይ የሰው ልጅ በአጠቃላይ ምን ይሆናል? ህይወት ቀጥ ነው። ምድር ዓይናችንን ብቻ ቢያሳጣን ጠቅላላ የሰው ልጅ ዓይን ባይኖረው ምስቅልቅላችን ነው የሚወጣው። አለም ነጅዓል ለሁ ዐይነይን፣ ሁለት አይን ሰጠህ፣ ታያለህ፣ ትንቀሳቀሳለህ። ወሊሳነን ወሸፈተይን፣ ምላስም ሰጠን አላህ ስብሓነሁ ወተዓላ፣ ከናፍርትንም ሰጠን። አለመሁል በያን፣ ይሄ ምላስ ዝም ብሎ ምግብ ሊያላምጥ አይደለም፣ በያን የውስጥ ያለውን ነገር የሚገልጽበት ነው።
የሰው ልጆች ነው የተሰጣቸው ይሄ። አህያ በዛ ምላስ አትናገርም ወይም ሌላ እንስሳ ወሊሳን على الله سبحانه وتعالى የሰው ልጅ ሙጠቅላላ የማይናገር ቢሆን ምን ይውጣ ነበር? وهديناه النجدين ደጉንም መንገድ አሳይቶናል አላህ ክፉንም ደሞ እንዳሳየ ሁሉ መላእክቶችን አንድ መንገድ ብቻ ነው ያሳያቸው የክፉን መንገድ አላሳያቸው አይሄዱም ወደዛ እኛ ግን ይሄንንም ይሄንንም ማሳየን መርጠህ ሂድ አላስገድድህም ላኢክራሃ ፊዲን በማመን ሰዎችን አታስገድድ ማስገደድ የለም መርጠህ ስትመጣ ትሸለማለህ መርጠህ ደግሞ ስትከዳ ትቀጣለህ በእስልምና ስለዚህ ዕውቀተንም ሰጠ የሰው ልጅ ለሰው ልጅ አላህ Subhanahu Wa Ta'ala አላህ ለሰው ልጅ ዕውቀተንም ሰጠ ዕውቀት ሰጪ አላህ ነው علم الانسان ما لم يعلم የማያውቀው ነው ያስተማረ ጌታ ነው አላህ Subhanahu Wa Ta'ala የሰው ልጅ ከደቂቃው እስከ ትልቁ وعلم آدم الأسماء كلها سجمر آدم عليه السلام يهولنم نجر سمو تشاوقه سمو سم بلو مالت قلال نجر انداي مسلاچو يسو ልጅ سم نو وشتام انجي ليلاو سم نجريون نو مگلصو اون لمثال سمي خالد نو يني سم وشتام نو خالد بلو مالت زلالم مالت اني زلالم ني مانم زلالم يلم يموتال ሁሉም ይሞታል ስለዚህ ስሜ ከሌላ ሰው ለመለየት ምናልባት ይጠቅመኝ ይሆናል እንጂ ከስሜ ጋር ዝምድና የለኝም ስለዚህ وعلم آدم الأسماء كلها آدمን የነገሮችን ሁሉ ስያሜ ያሳወቀው ሲል የዛን ጉዳይ ያውቃል ማለት ነው ውሃ የሚባለው በእኛ ስም ነው ውሃ ነው አይደለም ይሄ ውሃ ከምን በመነሳት ነው ሰዎች ውሃ ያሉት አናውቀምኛ ከምን በመነሳት ውሃ አሉት አላህ አደምን ያስተማረው ሲያቤ ግን ምክንያቶቹን ነው የሚገልጸው ያንን የዛን ነገር ምንነት ነው የሚገልጸው ግልጽ ነው ዒልም ብሎ ማለት ይሄን ውቀት وعلم آدم الأسماء كلها አሁን ለምሳሌ በዚህ በስሞች ጉዳይ ላይ አላህ ምሳሌ ነው الرحيم تلاله يا الله سموچ ውስጥ አንዱ ማን ነው الرحيم አዛኙ ማለት ነው القدير تلاله ቻይ ማለት ነው አይችልም الله ይችላል ሁሉንም ነገር ይችላል ስሙና እሱ የተመሳሰለ ነው العزيز የማይሸነፍ ነው እንላለን الله ግን የሰው ልጅ عزيز ብትለው عزيز አሸናፊ ወይም ደሞ አሸናፊ የሚባል አለ አይደለም እኛ ሀገር ስም ሲሮጥ ግን ታየዋል ሲሸነፍ ሲገረፍ ታየዋል አሸናፊ እኮ ነው ስሙ ያ አላህ ስሞች እና ስሙ አላህ አንድ ነው وعلم آدم الأسماء كلها የነገሮችን ስም አሳወቀው ሲል እንደዛው ነው ማለት ነው ያንን ነገር ሲያሜው ከምንነቱ ጋር ከገባቸው ማለት ነው በዛ ያንን ያሳወቀው አላህ ማን ነው ያደረገው አላህ መላእክቶችን ጠየቀ አናውቅም አሉ ኢላ ማዓለምተና አንተ ያሳወቀን ሲገርኛ አናውቅም ይሄን እንግዲያው ስገዱለት አለ አላህ Subhanahu Wa Ta'ala የክብር ስግድ በእውቀት ለየው የሰው ልጅ አላህ Subhanahu Wa Ta'ala እንደዚሁም አላህ Subhanahu Wa Ta'ala የሰው ልጅ ርስቁን በኔ ላይ ነው አለ እኛ ከፍ እንላለን ዝቅ እንላለን እንሮጣለን ምን እንላለን ዛሬ አላገኘውም ፌር የለም ዛሬ እንደዚህ ተጥለፋለን መንቀሳቀስ ጥሩ ነው መልፋስ ጥሩ ግን መጨነቅ አያስፈልግም መንቀሳቀስ ጥሩ ነው መስራት ጥሩ ነው የታዘዝክበት ነው መጨነቅ ግን አልተፈቀደልህም ራስህን ነው የምትጎዳው በመጨነቅ የምታመጣው ርስቅ የለም መንቀሳቀስ ሰበብ ነው ሰበብ ማድረስ ደግሞ ግዴታ ነው ሰበብ ማድረስ ግዴታ ነው መጨነቅን የለብህ ምክንያቱም ያንተ መንቀሳቀስ አይደለም ያሚያመጣው ጌታ ይሄን የሰበብ አድርሻለሁ ርዝቁ ካንተ ነው ምክንያቱም ረዛቅ ማን ነው አላህ ነው
ረዛቅ አላህ ነው። ለዚህ ማ ኡሪዱ ሚንሁም ሪዝቅ አለ አላህ ስብሓነሁ ወተዓላ። ከሰው ልጆች እኔ ምንድን ነው ሪዝቅ አልፈልግም፣ ወማ ኡሪዱ አንዩጥዒሙን እንዲመግቡኝም አልፈልግም አለ አላህ ስብሓነሁ ወተዓላ። ኢነላሃ ሁወ ረዛቅ፣ እሱ ራሱ ነው አላህ መጋቢው ለጋሹ። ዙል ቁወት ልመቲን፣ የብርቱ ቁዋ ኃይል ባለቤት የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ይህንንና ሌሎችንም ቁጥረን የማንዘልቃቸውን ጸጋዎች ሰጠን፣ እኛን ደግሞ ለራሱ ፈጠረን። ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔኖችንም የሰው ልጆችንም ለሌላ አልፈጠርኳቸውም እኔን ሊገዙኝ እንጂ ነው። እንደዚሁም አላህ ስብሓነሁ ወተዓላ ሲፈጥረን አላህን መገዛት ነው ብለናል። በዚህ ትልቁ ማዕቀፍ ውስጥ ሌሎች ዒባዳዎችን ሌሎች ተግባራቶችንም ደግሞ አዞናል። ዒባዳ ነው ብሬክዳውን ስናደርገው ማለት ነው። ይሄንን ከነዛ ውስጥ አንዱ ኺላፋ ነው። በምድር ላይ ኺላፋ ተተኪነት ነው። ተተኪነት በምድር ላይ አላህ ባለው መንገድ ላይ ማስተዳደር ማለት ነው። ይሄም ዒባዳ ነው። ይሄንን በዚህ መንገድ አድርጉ ይላል፣ ታድርጋለህ። ይሄንን አታርጉ ይላል፣ ትከለከላለህ። ይሄ ምንዳ ያስገኝልሃል። ከዚህ መስመር ስትወጣ ትቀጣለህ። ስለዚህ በምድር ላይ ሰዎች በምንኖርበት ጊዜ እንድንባዛ ነው ኺላፋ። አንዱ ኺላፋ ማለት መባዛት ነው። ብዙ ተባዙ ይላል አሉ የክርስቲያኖቹ መጽሐፍ። እኛ ግን በኺላፋ የሰው ልጅ በምድር ላይ ተክቻለሁ ሲል ሊባዛ ማለት ነው። አንዱ ሌላውን ሊተካ። ይህንን ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔኖችንም የሰውን ልጆችን ለሌላ አልፈጠርኳቸውም እኔን ሊገዙኝ እንጂ የሚለውን ሰዎች አልቆ ካበቁ ምን ይሆናል? ለዚህ መገዳደልን ህርም አደረገ አላህ ስብሓነሁ ወተዓላ። መጋባትን ደግሞ ፈቀደ አዘዘ። አለማግባትንም ከለከለ። መመነን የሚባለው ምናኔ በእስልምና ሐራም ነው። ለምን? ከዓላማው ውጭ ያደርግሃላ። ካልተጋባ የሰው ልጅ ምን ይሆናል? በዝር ሰው መሬት ላይ ተተኪን አበጃለሁ ያለውን የአላህን ቃል ያፈርሳል። ስለዚህ አለመጋባትንም ከልክሏል፣ መጋባትንም አዘዋል። ይህንን መባዛትን የሚጻረር ተግባርም ውስጥ እንዳንገባ ከለከለን። ለዚህ ወንድና ወንድ ግንኙነት ከለከለ፣ ምክንያቱም መራባትን ይከለክላል። ሴትና ሴትን መጋባት ከለከለ፣ ምክንያቱም መራባትን ይከለክላል። ከአላህ ሕክማ ከአላህ ጥበብ ውጭ ነው የሚያደርገው። እንደዚሁም ደግሞ በዘፈቀደ እንደ እንስሳት ከማንም ጋር ተገናኝተ መውለድንም ከለከለ። ምክንያቱም ይሄ የሚመጣው ልጅ በኃላፊነት ማደግ አለበት። ነስል ነው፣ ዘር ነው። ይሄ ነው አባቴ ተጠያቂነት ያለው ሰው። እቺ ነች እናቴ ብሎ መብት አለው በፍቅር የማደግ። ወላጅ ግዴታ አለበት በአግባቡ ሊያሳድግ። አማና ስለሆነም ደግሞ ይህንን ዓላማ የዱላ ቅብብሎች ነውና ዘላለም አይኖርም። ከአላህ የተቀበለውን አማና ለልጁ አያስተላልፍ። በምድር ላይ መተካት። በዚህ በምንተካካበት ጊዜ እንባዛለን። በምንባዛበት ጊዜ መተዛዘን ደግሞ ግዴታ ነው። መጨራረስ ሳይሆን የታዘዝነው ምንድን ነው? መተዛዘዝ ነው፣ መደጋገፍ ነው፣ አንዱ ለሌላው ጥሩ ማድረግን ነው። ነቢዩ ዓለይሂ ሰላቱ ሰላም አሐቡ ናስ ኢለላሂ አንፋዕሁም ሊናስ፣ ከሰዎች ወደ አላህ ተወዳጅ የሆነ ሰው ለሰው ልጅ ጠቃሚ የሆነ ሰው ነው። የሰው ልጅ የሚጎዳ ማለት አይደለም፣ የሚጠቅም አሐቡ ናስ ከሰዎች አላህ ዘንዳ ተወዳጅ የሆነው ለሰው ጠቃሚ የሆነ ለሰው የሚጠቅም ነገር ያደርጋል።
በተቃራኒው ሰውን የሚጎዳ ነገር የሚያረጉ ሰዎች አሉ የሉም? አሉ በብዛት። እነዚህ አይወደዱም አላህ ዘንዳ። ያንን ያወግዛል። ከራስህ አልፈ ሌላውንም መጥቀም ያዛል። ይሄ ወማ ኸለቅቱል ጂንነ ወል ኢንሰ ኢላ ሊያዕቡዱን ውስጥ ይገባል። ዒባዳ ነው። የሰው ልጆች በምድር ላይ እንደ ሰው እኩል ናቸው። እኩል ናቸው። ወንድም ሴትም፣ ሙስሊምም ሙስሊምም ያልሆነ፣ ሀብታሙም ድሃ፣ አዋቂውም አላዋቂውም እኩል ነው። ሴት ልጅ ከገደልክ አይ ሴት ነው የገደለው የወንድ ነፍስ የምትበልጥ አይገደልም አይባልም። ነፍስ አንድ ልጅ ሩህ የተባለችው የወንድ ሩህና የሴት ሩህ ይለያል? አይለይም እኮ። ምክንያቱም ይሄ ሩህ አላህ በዚህ አካል ውስጥ የነፋው ጾታ የለውም። ሩህ የተባለችዋ ወንድም አይደለችም ሴትም አይደለችም። ያቺ መታ እኔ ጋር ስትገባ ይሄ እኔ የኔ አካል ጾታነቱ ወንድ ነው፣ ነፍሴ ግን ያችው ነች። እችው ነፍስ ከዚህ ወጣ እዛችኛዋ ሴት በተባለው አካል ውስጥ ብትገባ ያ ቦክሱ ጾታው ሴት ሆነ እንጂ ሩሃ ያችው ነች። ስለዚህ ነፍስ እኩል ነው፣ እኩል ነው። አላህ ምን አለ? ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحده አላህን ፍሩ አለ አላህ ስብሓነሁ ወተዓላ። እናንተ ሰው ልጆች ከአንድ ነፍስ የፈጠራችሁን ጌታ ከአንድ ከሁለት እኮ አይደለም ከአንድ ነፍስ። ማን ነው ያ ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን አዩሃ ናስ አላ ኢነ ረበኩም ዋሒድ ወኢነ አባኩም ዋሒድ። ጌታችሁ አንድ ነው፣ አባታችሁ አንድ ነው። ማን ነው? አደም ዓለይሂ ሰላም። አባታችን አደም ነው። ከአደም ሴቲቷ ሚስቲቱ ሐዋ ተፈጠረችው። ከአደም ነው የተፈጠረችው። የተለየ ጭቃም አላቦካም አላህ ለሷ። ቦክሱ ራሱ ከዚህ ላይ ነው የተሰራው። ከነፍስ ከአንድ ነፍስ ነው የተመጣ። ገዛ ደግሞ እርስ በርስ ተራቡ አለና አላህ ስብሐነሁ ወተዓላ ያንን ስርዓት አስቀመጠ። ስለዚህ የሰው ልጆች እኩል ናቸው። ስለዚህ ክላስ አለማበጀት በእስልምና በምድር ላይ በምትኖርበት ጊዜ የኔ ነፍስ ይበልጣል፣ የባሪያ ነፍስ ያነሰ ነው፣ የእንትን ነፍስ ይበልጣል የሚባል ፍልስፍና የለም በእስልምና። ጎሳዎች ግን ከዛ በኋላ ተፈጠሩ። አደም ኦሮሞ ነበር እንዴ? አንዳንድ ሰው አረብ ነው የሚሉ አሉ። አንዳንዱ በቃ ይሄ በጎሳ ያለፉት ሶማሌ ነው፣ አደም በትክክል ሶማሌ ነው ብሎ ቆጥሮ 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 ሶማሌ ወይም ኦሮሞ ነው የሚልም አይጠፋ። አደም ዘር የለው። አደም ዘር ካለው ጭቃ ነው። ዘሩ ከዚህ ነው፣ ከዚህ ነው የተሰራው፣ ከጭቃ ነው። ሌላ ነገር የለው። ግን አላህ አለ ያ አዩሃ ናሱ ኢና ኸለቅናኩም እናንተ የሰው ልጆች ፈጠርናችሁ ሚን ዘከሪ ወኡንሳ ከወንድና ከሴት ነው የተፈጠርነው፣ ከአደምና ከሐዋ። ወጀዓልናኩም አደረግናችሁ አለ ሽዑበን ወቀባኢል ህዝቦችንም ነገዶችንም። ከፍ ብሎ ሲበዙ ህዝቦች ናቸው፣ በትንንሽ ደግሞ ምን ይሆናሉ? ቀቢላ ጎሳዎች። አደረግናችሁ ማን ያደረገው? አላህ። እያንዳንድህ ማመልከቻ ያስገባ ሰው አለ? አሁን ያለህበትን ዘር ሆነህ ለመውጣት ማመልከቻ ያስገባል? የለም። አንዳንዱ እዚህ ፌስቡክ አስቀምጦ እኔ በእንትንነቴ እኮራለሁ ይላል። ምን ሰርተህ ነው የኮራኸው? ለፍቼ ያገኘሁት ነገር እኮራበታለሁ ይህንን ትላለህ? አዎ ሰርተህ ነው ያገኘው። ያንን ያልከውን ዘር ለመሆን የሰራኸው ነገር አለ? ምንድነው የሚያስኮራ? ለፍተህ ያላመጣኸውን ምርጫ የሌለህን ምርጫ ቢሰጥህ የምትመርጠው ሌላ ሊሆን ይችላል። ዩነበር ነው ምርጫ በሌለ ምን አደረግናችሁ? ወጀዓልናኩም ሽዑበን ወቀባኢል ህዝቦችና ነገዶች አደረግናችሁ። ለምን? ሂክማ ጥበቡን አስቀመጠ። ሊተዓረፉ ልትተዋውቁ ዘንዳ ነው። ትውውቅ
በእኛ አሁን በቀላሉ የተውቅ ምድር ማናት መሐመድ እኔ ኢብራሂም አይል ይባላሉ አለቀ። ይሄ ትውቅ አይደለም፣ ይሄ አይደለም ትውቅ። ትውቅ ብሎ ማለት አላህ በዚህ ሊተዓረፉ ብሎ ማለት ቫሊዩ ሼር እንድናደርግ ነው። ማንም ሰው ሙሉ የለም፣ ማንም ሰው ሙሉ የለም። ነገር ግን አንዱ ሌላውን ይሞላል። ወንድ ብቻውን ሙሉ አይደለም። ሴቷ ግን ወንድየውን ምን ታደርጓች? ሙሉ ታደርጓለች። ሴት ለብቻዋ ሙሉ አይደለችም፣ ጎዶሎ ነች። ባል ሲመጣ ሙሉ ይሆናሉ፣ ይደጋገፋሉ። ግልጽ ነው። ስለዚህ እንደ ሰው ልጅ በአጠቃላይ ደግሞ እንደ ሰው ልጅ በምድር ላይ ኃላፊነታችንን ለመወጣት ሙሉ ለመሆን የጎደለንን ከሌላ መውሰዳል። ለዚህ ነው ገበያ የሚባል ነገር የተፈጠረው። ገበያ ይህንን ነገር ሰውየው እያተረፈ ነው መሆኑን እያወቅኩ ገዛዋለሁ። አይደለም እንዴ? በኪሳራ እንደማይሸጥ አትራፊ ነው እያወቅኩ እገዛዋለሁ። ምክንያቱም ይጠቅመኛል ብዬ ነው። ስለሌለኝ ይህንን ነገር አትርፌው አስቀምጣለሁ፣ እወስዳለሁ። ይሄ ገበያ ነው። ሊተዓረፉ ብሎ ማለት ደግሞ ይሄ ነው። ገበያ ሄደህ ያለህን ሰጠህ የሌለህን ነው የምትወስደው ወይስ ያለህን ነው መልሰህ የምትወስደው? የሌለህን ነው የምትወስደው። የድሮ ሰዎች ብር የለም ወረቀት ነው አሁን ይሄ ብር። የድሮዎቹ ከኛ በላይ ስማርት ናቸው። ማሽን ላይ ይዞ ይመጣል። እሱ ስንዴ ከፈለገ በስንዴ ይቀያየራሉ። ይሄ ማሽላ በብዛት አለው፣ ግን ምግቡን ትንሽ ለመቀየር ከዚህም ጋር ለመቀላቀል ምን ያስፈልገዋል? ስንዴ ያስፈልገው ይሆናል። ያኛው ደግሞ ስንዴ የለም። ስለዚህ ያለውን ይሰጣል፣ የሌለውን ይወስዳል። ግልጽ ነው። እህል ሰጥቶ ዘይት ይዞ ይመለሳል። እንደ ሰው ልጆች ደግሞ ጀዓልናኩም ሽዑበን ወቀባኢለ ስንባል ጥሩ ጥሩ ነገሮች፣ ባህሎች በእንኳን ባልለው እሴቶች አሉት። ኦሮሞ ያለው እሴት አለ፣ አረቡ ያለው እሴት አለ፣ ፈረንጁ ያለው እሴት አለ። ዘራፍ እኔ እበልጣለሁ እኔ እበልጣለሁ ከማለት ምንድን ነው ፈረንጆች ያላቸው ይሄ ነገር አላቸው። ምንድን ነው እኛ ያለን ይሄ ነገር አለን። እንሽቶ ይህንን ነገር ለሌላው ያንተን ጥሩ ነገር እኮ ለሌላው ብትሰጥና ሌላው እንዲጠቀም ብታረግ ሰላም አገኘህ እኮ። ምክንያቱም ጥሩን ነገር ነው የሰጠሃቸው። ግልጽ ነው። በዚህ አይነት ሁኔታ አንዱ የሌለውን ወስዶ ያለውን እንዲሰጥ ሊተዓረፉ ብሎ ማለት ይሄ ነው። ዓለማችን ፐርፌክት ነበር የምትሆነው ቻይናው ይሄ ነው ያለኝ ብሎ፣ ጃፓኑ ይሄ ነው ያለኝ ያለ ጊዜ፣ ኢትዮጵያ ይሄ ነው ያለኝ ያለች ጊዜ፣ ያኛው ይሄ ያለኝ ሲል ስንገበያይ ምን የመሰለ ትልቅ የሰው ልጅ ስልጣኔ እናመጣለን። የኦሮሞ ስልጣኔ፣ የአማራ ስልጣኔ፣ የምናምን ስልጣኔ ከሚለው ብዙ አባዜ ወጥተን የሰው ልጅ ስልጣኔን እንተካለን። ይሄ ነው አላህ አንዱ እኛን የፈጠረን በምድር ላይ ምን ልናስቀምጥ? ሐዳራ ኢንሳንያ፣ የሰው ልጅ ስልጣኔ የሚባለውን በምድር ላይ ልንተክል። የሰው ልጅ ስልጣኔ እነዚህን አድርጓል፣ ይህንን አድርጓል፣ ይህንን አልምተዋል እንድንል ነው። ሁወ አንሻአኩም ሚነል አርድ ወስተዕመረኩም ፊሃ አለ አላህ ስብሓነሁ ወተዓላ። እሱ ነው ከምድር የፈጠራችሁ። ወስተዕመረኩም ፊሃ በውስጧ እንድታሟሏት ወይም ደግሞ እንድታለሟት ያደረጋችሁ እሱ ነው። ማልማት የሰው ልጅ ስልጣኔን በመትከል ማለት ነው። ይሄ ታዲያ ይህንን የሰው ልጅ ስልጣኔ በምድር ላይ ለመትከል በዘፈቀደ አይደለም፣ አላህ ባለው ሕግና ስርዓት በመመራት ነው። ቅድም ያነበብኳትንም አየት
በመንተራስ ማለት ነው። ልፋት ግን ይፈልጋል። ጁሁድ ልፋት ይፈልጋል። ይሄ ጁሁድ የታዘዝንበትም ነው። هو الذي جعل لكم الارض ذلولا እሱኑ ጌታ አላህ Subhanahu Wa Ta'ala ምድርን የተገራች ያደረገላችሁ። እቺ ምድር እንዲ የምትል ከሆነ ብዙ ነገር ነበር የሚበላሽ። ከዚህን ቆፍራታለን ከዛን ተነንላታለን ተመቻለች ገርቶልናል ለኛ እንድትመች ያደረገልን ማን ነው የሚያደርገው? አላህ ማርስ ላይ ሄድና ይሄንን አድርጋ ታገኝ ጁፒተር ላይ ሄድና ይሄንን ሰው ሊኖርበት የሚችል ይያሉ ስንት ቢሊዮን ያጠፉ ነው። አላህ ያላገራውን ማንም ሊያገራው አይችልም። እቺን ምድር አግርቶታል ለኛ ዘሉላ አለ አላህ Subhanahu Wa Ta'ala فامشوا في مناكبها በተራሮቿ በመንገዶቿ ተንቀሳቀሱ አለ አላህ Subhanahu Wa Ta'ala ወኩሉ ምን ሪስቂ ከአላህ ከለገሳችሁ ብሉ ወኢለይሂ ንሹር ግን አትርሱ። አላማ አላችሁ እንደ እንስሳ ለመብላት አይደለም የተፈጠራችሁት። ተመላሽ ናችሁ ወዴት? ወኢለይሂ ንሹር ወደ አላህ ተመላሽ ናችሁና ለዛ ቀን ተዘጋጁ። ለዚህ እረፍት ያስፈልግም ዱንያ ላይ የእረፍት ሀገር እዛ ነው። ذي فاذا فرغت فانصب داوك عند سرا نزع يونك غزي وفي بلهتني على لا فانصب ليلا تكبر واستكبا يهنن جرس بس يستكبا يهنن جرس بس ذا واستكبا يوتهن ويم دم وقتهن باغبابو لا تفطركلت علاما اولو دنيا يرفت هاجر سايون يلفات هاجر نيج لقد خلقنا الانسان في ከበድ አለ አላህ Subhanahu Wa Ta'ala በመሸቃ በችግር ዓለም ውስጥ ነው የፈጠረው የሰው ልጅ። ለዚህ ሁሉ ጊዜ መስራት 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 ማልማት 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 ይሄን ስናረግ ንያችን ያላህን Subhanahu Wa Ta'ala ተእዛዝ ማሟላት በሚለው ማለት ነው። ለዚህ አሉ ነብዩ አለይሂ ሰላቱ ወሰለም እንደው በእጃችሁ አንድ የተመር ችግኝ የተመር ዛፍ ችግኝ ካለና ቂያማ ኦ ቂያማ ወረደች እኮ ይሄውና ቂያማ መጣች የሚባል ነገር ከሰማችሁ እንዳው ያቺ ቂያማ አንተ ጋር ሳትደርስ መትከል ከቻልክ ትከላት። ኦ የቂያማው ቆሟል በቃ ምን አረጋለሁ ብለ አትጣል። ቂያማው እየመጣ ያያየው መትከል ቻንስ እድሉ ካለ ትከለው። ምን ማለት ነው? እስከ ህይወትህ ፍጻሜ ድረስ ስራ ማለት ነው። ተንቀሳቀስ። አንዳንዱ ጡረታ እስኪወጣ ይጠብቀና ጡረታ ሲወጣ ይላል በቃ አሁን ሰበይ በቃ አሁን ሰርቻለሁ የሰራሁትን ቁጭ ብዬ ይበላል ይላል ቁጭ ብዬ። ዱንያ ቁጭ የሚባልባት ሀገር ነው እንዴ? فاذا فرغت فانصب ካንደን ስትጨርስ በሌላ ላይ ተጠመድ ነው። ጡረታዬ ምናምን የሚባል ነገር የለም። ስለዚህ ሁሉ ጊዜ ሁሉ ጊዜ መስራትን መልፋትን ምክንያቱም ያቺን ሀገር ለመውረስ በሌዚነት ወይም ደግሞ በስንፍና የሚገኝ አይደለም። አልከይሱ መንዳን ነፍሰ وعمل لما بعد الموت ብልጥ ብሎ ማለት አሉ ነብዩ አለይሂ ሰላሁ ወሰለም ራሱን ያዳነ ነው ከሞት በኋላ ያለው ሀገር ደግሞ የሰራ ነው። ወልአጂዝ ሰነፍ ብሎ ማለት ደግሞ አሉ ነብዩ አለይሂ ሰላሁ ሰላም من اتبع نفسه هواها فلاغوتون يتكتل ነፍስያ ያለችውን ነገር ሁሉ የሚያደርግ ነው። ويتمنى على الله ከዛ ግን አላህ እንዲያረግልኛል ብሎ የሚመኝ በመመኘት የሚመጣ ነገር የለም በስራ ቢሆን እንጂ። ስለዚህ የሰው ልጅ አላህ Subhanahu Wa Ta'ala ስራ ብሎ እንዳዘዘው የሚሰራውንም እንደነገረው መመለሻው የት እንደሆነም እንደነገረው ሁላ በውስጡ ደግሞ ራሱን መገምገም እንዲችል ምን እንደሰራ ምን እንዳጓደለ እንዲያውቅ አደረገው። እኔ ስለናንተ ምንም ነገር አላውቅም እናንተ ስለኔ ምንም ነገር አታውቁ እያንዳንዳችሁ ግን ስለራሳችሁ ታውቃላችሁ። አላህና አንተ ብቻና ብቻ የምታውቋቸው ሚሊዮን ጉዳዮች አሉ። ሚስተ አጣውቅ አባተ ሃያውቅ እናተ አጣውቅ ግን ለራስህ ታውቀዋለህ።
ዱንያ ላይ ልትክድ ትችላለህ። እንዲህ አላረኩም እኔ ሽምጥጥ ነው። ነገር ግን በል ልኢንሳኑ ዓላ ነፍሲህ በሲራ አለ አላህ ስብሓነሁ ወተዓላ። የሰው ልጅ በራሱ ላይ መስካሪ ነው። ከአንተ በላይ ሌላ መስካሪ የለም። ቅያማ ቀን እዚህ ላይ ሙጭጭ ብትልም ይወጣልሃል። ወኩለ ኢንሳንን አልዘምናሁ ጣዒረሁ ፊ ዑኑቅ አለ። እያንዳንዱን ሰው ስራውን አንገቱ ላይ አድርገንለታል። ወኑኽርጅ ለሁ የውም አልቅያማ የቅያማ ቀን እናወጣለታለን። ኪታበን መጽሐፍ አድርገን ይታተማል። ምን ማተሚያ ቤት ነው የሚባለው? አዲስ አበባ ብርሃንና ሰላም ማተሚያ ቤት እዚህ ነው የሚታተምል። ከአንገትህ ይወጣልሃል። ወኑኽርጅ ለሁ የውም አልቅያመት ኪታባ መጽሐፍ የልቃሁ መንሹራ የተገለጠ ሆኖ ያገኘዋል። ድሮ ደብዳቤ ሲመጣላቸው እናቶቻችን እስቲ የገሌ ልጅ ጥሩልኝ፣ እሱ ነው ማንበብ የሚችለው። ሚስጥርም ቢሆን ቁጭ ብሎ ያነባል። እንደ ይህን ነገር እንግዲህ ለእናትህም ለምንም አትናገር፣ እሺ እሺ አልናገርም ይላል። ለራሷ ማንበብ ስለማትችል ታነባለች። ያስነብባሉ። የድሮ የቅያማው ቀን እኔ ማንበብ አልችልም፣ እኔ ይህንን ቋንቋ አላውቅም የሚባል ነገር የለም። ኢቅራ ኪታበከ ከፋ ቢነፍሲከ ልየውማ ዓለይከ ሐሲባ መጽሐፍህን ራስህ አንብብ፣ አንባቢ የለም ሌላ። ለመተሳሰብም አንተ ለራስህ በቂ ነህ ይባላል። ስለዚህ መካድ የማይቻልበት ሀገር ይመጣል። ሁሉንም ስራህንም ደግሞ ታውቃለህ። ኃላፊነትህንም ደግሞ ነግሮሃል አላህ ስብሓነሁ ወተዓላ። ኃላፊነታችንን በአግባቡ የምንወጣና ለጎደለውም ደግሞ ምህረት የምናገኝ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።